የረመዳን ወር በእስልምና እምነት ተከታዩ ዘን በጉጉት የሚጠበቅ ወር ነው። የረመዳን ጾም ጀምበር ወታስ ከተጣል ግጻናል። አማኞች ከወትሮ በተለየ ሃይማኖታዊ ስርዓት በጾምና በዱዓ ፈጣሪያቸውን እየተማጸኑ የሚያሳልፉበትም ቅዱስ ወር ነው። የዘንድሮ 1440ኛው የረመዳን ጾም ሰኞለት ጀምሯል። ታዲያ በረመዳን ወቅት በሙስሊሙ ማህበረሰብ ብቻ ሳይሆን የእምነት ተከታይ ወዳጅ ዘመድ ባላቸው የሌላ እምነት ተከታዮች የሚዘወተሩ ምግቦች አሉ። ሾርባ፣ ሳምቡሳ፣ ጣፋጭ ብስኩቶችና ተምር የረመዳን ምግባይት ምርቶች ናቸው ማለት ይቻላል። በአንድ ጉዳይ ምክንያት ለማፍጠር ቤት መድረስ ያልቻለ መንገድ ላይ ተምር ገዝቶ ጾም መግደፍ በዚህ ወቅት እንግዳ ነገር አይደለም። በዚህ ረመዳን ወር ማስቲካና ብስኩት ሲሸጡ የነበሩ የጎዳና ላይ ነጋዴዎች ወሳኝ ቦታዎችን እየመረጡ ተምር መሸጣቸው የተለመደ ነው። ለመሆኑ ተምር በረመዳን ወር ለምን ይዘወተራል? ተምር ሃይማኖታዊም ሆነ የጤና ፋይዳ አለው የሚሉት ኡስታዝ ሐሰን ታጁ ናቸው። በእስልምና ሃይማኖት ግን በተምር ማፍጠር ሱና ነው ይላሉ። እርሳቸው እንደገለጹልን ሱና ማለት ነብዩ መሐመድ የሰሩትን የተገበሩትን የተናገሩትን አለም ሌሎች ሊሰሩት አይተው ያጸደቁት ነው። ኡስታዝ እንደገለጹልን ነብዩ መሐመድ በሚያፈጥሩበት ጊዜ ተምርን ይመገቡ ስለነበረና በእምነቱ ተከታዩ ዘንድ እርሳቸው የተናገሩትን የተገበሩትን አለም ያጸደቁትን መከተል ምን እንዳያስገኛል ተብሎ ስለሚታመን ተምር ለማፍጠር ተመረጭ ሆኗል። ተምር መመገብ ብቻ ሳይሆን የተምር ፍሬዎች ቁጥር ሳይቀር ሃይማኖታዊ ይዘት አለው። ኡስታዝ ሐሰን ታጁ ምክንያቱን ሲያስረዱም ነብዩ መሐመድ አላህ ኢታጋማሽ ቁጥሮችን ይወዳል። እነሱም 3579 ይያለ የሚከተሉ ማለት ነው። ወይ ደም በእንግሊዘኛ ኦድ ነምበር እንላቸው። የምትመገቧቸው ተምሮችም ኢታጋማሽ የሆኑ ቁጥሮች መሆን አለበት ሲሉ ተናግረዋል። ይህም አላህ ኢታጋማሽ መሆንና አንድ መሆንን ያሳዩበት ነው ይላሉ። አንድ ሰው የተመገባቸውን የተምር ቁጥሮች ኢታጋማሽ ማድረግ ሌላ መንፈሳዊ እንዳያስገኝለታል ሲሉም ያክላሉ። በመሆኑም በተምር ማፍጠርና የፍሬን ቁጥር ኢታጋማሽ አድርጎ መመገብ በአንድ ድንጋይ ሁለት ወፍ እንደሚባለው ምንዳን ለማብዛት እንደሚረዳ ያስረዳሉ። ነብዩ መሐመድ ተምር በሌለበት ጊዜ በውሃ ጾማቸውን ይፈቱ ነበር የሚሉት ኡስታዝ ሐዘን በእስልምና እምነት በፍጥሪያ ሰዓት ተምርን በቅርበት ማግኘት ካልተቻለ በውሃ ጾማቸውን እንዲፈቱ ታዟል ይላሉ። ይህም የእርሳቸውን ድርጊትና ቃል ለማክበር ህዝብ ሙስሊሙ ጾሙን በተምር አለም በውሃ ይገድፋል። እርሳቸው ያንን የሚያደርጉበት ምክንያት ጤንነታዊ አለም ማህበራዊ ፋይዳ ሊሆን እንደሚችልም ኡስታዝ ያክላሉ። ኡስታዝ እንደነገሩን ተምር በተመለከተ ብዙ የተነገሩ ሐዲሶች ወይን የነብዩ መሐመድ ንግግሮች አሉ። ነብዩ መሐመድ ከአትክልት ውስጥ ሁሉም ነገሩ ስሩም ግንዱም ቅጠሉም ፍሬውም ጥቅም ላይ የሚውለው ተምር ነው የሚል ተናግረዋል። በጎ በጎ ነገሮችንና ባህሪያተንም በተምር እየመሰሉ የሚናገሩበት ሁኔታም እንዳለ በምሳሌነት ይጠቅሳሉ። በቅዱስ ቁርአን ውስጥ እያንዳንዱ ህይወት የተመሰረተው በውሃ ላይ ነው ተብሎ በግልጽ ተቀምጧል። በዚህ ምክንያት በተምር አለም በውሃ ይፈጠራል ይላሉ ኡስታዝ ሐዘን ታጁ። ነገር ግን በረመዳን ወቅት የምንመገባቸው ሌሎች ምግቦች እንደየአካባቢው ባህል የሚወሰን ነው። በእኛ ሀገር ሳምቡሳ፣ ሾርባ እንዲሁም ሌሎች ምግቦች ይዘወተራሉ። በሌሎች ሙስሊም ሀገራትም የተለያዩ የአመጋገብ ስርዓትና ምግቦች ቢኖሩም ውሃና ተምር ግን ሁሉንም የሚያመሳስሉ ናቸው ብለውናል። በኢትዮጵያ ስነ ምግብ ሶሳይቲ የስነ ምግብ ባለሙያ የሆኑት አቶ አብነት ተክሌ ተምር ሙቀትን መቋቋም ከሚችሉ ፍራፍሬዎች ውስጥ የሚመደብ ሲሆን ከሚበቅልበት ቦታ አንጻር ታሪካዊ አመጣጦች ሊኖሩት ይችላሉ ሲሉ ይጀምራሉ። በአብዛኛው የአረብ ሀገራት ሞቃት በመሆናቸው ተምር በአብቃይም ናቸው። በመሆኑም እዛ አካባቢ ከመብቀሉ የተነሳ እንደ ልምድ የሚመገቡት ፍራፍሬ በመሆኑ ሊሆን ይችላል ሲሉ ግምታቸውን ያስቀምጣሉ። በስነ ምግብ ሳይንስ ግን ተምር እንደማንኛውም ፍራፍሬ የቫይታሚን ይዘቱ ጠቃሚ እንደሆነ ይገልጻሉ።